سلام دنانتون ود يا قناهي بيسوچ اندمن قوياچو اندمن سنفتاچو اغزابير يمسكن بشرناتو دابقو يزي ساعات يدرسن للغابير يكبر يمسكن امين اندغزير ملكان فقاد ببالدفه بجمرناو مزحفت عبرتاج مدهانيت كالليلوچوم يميل يممراچن يداقون هينوك መጽሐፍተ እግዚአብሔር መልካም ፍቃድ በይገባኝ ማነብዋለሁ እንደ እግዚአብሔር ቸርነት ቃሉ እንደዚህ ነው የኢየሱስ እንባው ማፍሰስ ማርታና ማርያም ወንድማቸው አላዛርን ሞቶ ለቅሶ ተቀምጠዋል እስራኤላውያንም እንደኛ ሀዘን በደስታ ያጠብቃሉ ወንድማቸውን በሞተ በአራተኛው ቀን በብዙ ሰዎችን ተቀበው ቤታቸው በኢየሩሳሌም ከኢየሩሳሌም ድረስ የመጡ አይሁድ ሞልተውታል ሰው ወዳጁን ክርስቶስን አላዛር እህቶቹን ይወዳቸው ነበር ከዚህ ቀድሞም በቤታቸው እንግዳ ሆኖ ተገኝቶ እህትማሞችም በአክብሮትም ተቀብለውት ነበር ዛሬ ደግሞ የወንድማቸውን ሀዘን ይዳይ ጥቂታችን ደቀ መዛሙርቱ ጋር መጣ እርግጥ ነው እህትማሞች ወንድማቸው ገና በጠና በታመመ ጊዜ ጌታ ሆይ የምትወደው ታማል ብለው መልእክተኛ ልከውበት ነበረ ለታመመ ወንድም ከማስታመም በላይ ጌታ ሆይ የምትወደው ታማል ብሎ ለጌታ ማሳሰቢያ ትልቅ ጸሎት ነውና መልካምን አድርገው ነበረ ጌታችን ግን በተጠራበት ጊዜ ሳይሆን አላዛር ሞቶ በተቀበረ በአራተኛው ቀን መጣ ወደ ቤታንያም ሲደርስ ማስተናገድ እንጂ ከእንግዳ ጋር መቀመጥን የማይሆንላትን ማርታ ጌታችንን ቀድማ ከውጪ ተቀበላችው ማርያምን እንደ ለማዷ ለቅሶ ከሚደርሱ እንግዶች ጋር አብራ ተቀምጣ ነበረ ማርታም ኢየሱስ ጌታ ሆይ አንተ በዚያ ኖረህ ብትሆን ወንድሜ ባልሞተ ነበረ አሁንም ከእግዚአብሔር የምትለምነው ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው ይህም ብዙ መልእክት ያለው ንግግር ማርያምም በኋላ ደግሞ ተናግራለች መልእክቱም ብዙ ነው በታመመም ጊዜ በላክብህ ወቅትም ብትመጣ ኑሮ ወንድሜ ባልሞተ ነበር የሚል ወቀሳ ምንም ህመሙ ለሞት የሚያደርስ ከባድ የነበረ ቢሆንም ለአንተ ግን የሚሳንህ አልነበረም የሚል እውነት አንተ አለው አንተን በዚህ ኖረህ ቢሆን አይተህ አትጨክንበትም ነበረ የሚል የፍቅሩ ምስክርነት ያዘለ ንግግር ነበረ በሌላ መልኩ በዚህ ንግግር ውስጥም የእውነትን ጉድለትን አለ ማርታ የእምነት ጉድለት አለ ማርታ ማርያምን በዚህ ኖረህ ብትሆን ማለታቸው ጌታ ካልመጣ በስተቀር መፈወስ አይችልም ብለው እንዲያስቡ ያሳያል ያም የቅፍርናሁም የመቶ አለቃው ይህን ንግግር ቢሰማ ምን ይላ ይሆን ጌታ ሆይ ቃል ብቻ ተናገር ልጄ ይፈወሳል ብሎ ከሩቅ ልጁን ያስማረው መቶ አለቃ ትዝ ይላችሁም የማቴዎስ ወንጌል 8:8 ማርያምና ማርታ ግን ጌታ ሆይ ቃል
ብቻ ተናገር ወንድማችን ይፈወሳል ቢለው የሚልኩበትን እምነት አልነበራቸውም። ጭራሽን አንተ በዚያ ኖረህ ቢሆን ባልሞተ ነበረ አሉት። ሰማይን ምድርን ለሞላ አምላክ እንዲህ አንዲት አንተ በዚህ ኖረህ ብትሆን ይባላል? በእርግጥ ጌታ በቤታንያም አልነበረም። አልአዛርን ሲታመምም ደዌውም ሳለ የረዳው አልጋውን ያነጠፈለት አምላክ ኖረህ ቢሆን ተብሎ ሊወቀስ አይችልም። የአልአዛርን ነፍሱን ከስጋውን የለየው ወዲያውኑ ለሐዋርያትን አልአዛርን ሞቶ ብሎ የነገራቸው እርሱ ክርስቶስ ሁሉንም ነገር ሲሆን በዚያ ነበረ። የአልአዛር ስጋ ወደ መቃብር ሲወርድ ጌታ ያውቃል። የአልአዛርም ነፍስ እንደ ዘመኑ ብሉይ ስርዓት ወደ ሱኤል ስትወርድ ምናልባትንም ከስም ሞከሼው ድሃውን አልአዛር ጋር በአብርሃም እቅፍ ስትገባ ጌታ አብሮ ነበረ። ወንድማችን አልአዛር እንኳን ከሞት በኋላ ወደ ጥልቅ ወረደ፣ አንተ በዚያ አለ እያለ የሚያደንቀው ጌታን በሞት ጥላ መካከል እንኳንስ ብሄድ አንተ ከኔ ጋራ ነህና ክፉን አልፈራም ብሎ የሚመካበት ጌታ፣ ማርያምና ማርታ አንተ በዚያ ኖረህስ ቢሆን ኖሮ ብለው በቦታው ወሰኑት። ጌታችን በብዙ ተስፋ መቁረጥና በትንሽ ተስፋ ለመሙላ የማርታ ንግግር ወዲያውኑ ቀጥተኛ መልስ ሰጠ። ወንድምሽ ይነሳል አላት። ለማርታም ይህንን ንግግር ከባድ ነው፣ ምንም እንኳንስ የለመንከውን ይደረግልሃል ብላ እምነቷን ለመግለጥ ብትሞክርም ወንድምሽ ይነሳል የሚለውን ምላሽ ግን ያልጠበቀችው ሆነባት። ስለዚህም ለጌታችን በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ፊተኛው፣ ኋለኛው፣ መጀመሪያው፣ መጨረሻው ክርስቶስ ከፊቷ ቆሞ በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤ ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም እንኳንስ ሕያው ይሆናል። ሕያውም የሆነውን የሚያምንብኝን ሁሉ ለዘላለም አይሞትም። ይህ ታምኛለሽን? አላት። የሁሉ አስነሺ የሆነው ጌታ ራሱ ትንሣኤ መሆኑን ለራሷ ሕይወትን እንዲሆን አስረዳት። ደግሜ ስመጣ የማስነሳው እኔ አሁንም ማድረግ እንደምችል ታምኛለሽን? አላት። እርሷም አዎ ጌታዬ ሆይ፣ አንተ ወደ ዓለም የመጣ ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ ብላ መለሰችለት። የተናገረችው ቃል ትልቅ ቃልም ነው። ይህ ቃል ከእርሷ ቀድሞ የተነገረው ቅዱስ ጴጥሮስ ነበረ። ጴጥሮስም ይህንንም ቃል ሲናገር በሰማያዊ ያለህ አባቴ እጅ እንጂ ይህ ስጋና ደም አልገለጠልህም፣ አንተ አለት ነህ ብሎ ጌታ አመስግኖት ነበረ። ማቴዎስ ወንጌል 16:17 ማርታ ግን ያንኑ ቃል በቃል ስትደግመው ስጋን ደምን አልገለጠልሽም ብሎ አልመለሰላትም። ሊቃውንቱ እንዳብራሩት ማርታ የተናገረችው ከተጠየቀችው ጥያቄ መሸሽ ስለነበር ነው። እንደማስነሳው ታምኛለሽን?
የሚለውንም ጥያቄ የእግዚአብሔር ልጅ እንደሆን ካምናለው ማለቷ ቀጥተኛ መልስ አይደለም። ያስነሳል ብላ በሙሉ እምነት ቢኖራት ኖሮ እንደምታስነሳው ማምናለው ትል ነበረ። ማርታ ይህንን ብላ ሄደች። እህቷም ማርያምም በስውር ጠርታ መምህሩን መጥቷል፣ ይጠራሻል አለቻት። በስውር ጠርታ የሚለውን ቃል ምንኛ ይገርማል! እህቷ ያለ ማደዋን እንደ ልማዷ በስውር መጥራቷ ለምን አስፈለጋት? ጌታችን በቤታቸው እንግዳ በሆነ ዕለት በስውር ጠርታ ናይ አዣዥኝ እንጂ ማለት ሲገባት በጌታ ፊት እህቴ እንድሰራ ብቻዬን ስትተወኝ አይገድህምን? እንድትታዘዘኝ ንገራት ብላ እህቷን ያሳጣቻት ማርታ ዛሬ መምህሩን መጥቷል ለማለት ለምን በስውር ጠራች? ነገሩ ወዲህ ነው። ለቅሶ ሊደርሱ ከኢየሩሳሌም የመጡ ጌታችንን ይጠሉ ብዙ አይሁድ በቤቷ ስለሞሉ ከእነሱ ፊት መናገር አፍራ በስውር ተናገረች። ማርያም ግን ከእግሩ ስር ቁጭ ብላ የተማረች ነበረችና መምጣቱን ስትሰማ ፈጥና ተነሳችና ሲያጽናኗት ከእርሷ ጋር በቤቱ የነበሩትም አይሁድም ማርያም ፈጥና እንደተነሳችን እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ወደ ጌታችን መጣ አንተ ኖረህ ቢሆን ወንድሜ ባልሞተ ነበረ ብላ ከእግሩም ስር ወጥቃ አለቀሰች። ከእግሩ ስርም ተደፍታ የሚያለቅሱ ሰዎች ሲያይ የማይጨክነውን ጌታ በመንፈስ ታወቀ። እግዚአብሔር ምንም የሚያሸንፈው ነገር የሌለ አንድ ነገርን ግን ከእግዚአብሔር ያሸንፈዋል። እርሱም በፊቱ በሐዘን የምናፈሰው እንባ ነው። እስራኤላውያን ከግብጽ የወጣው ራሔል ወደ ላይ የረጨችው እንባ እስከ ራማ ደርሶ ስላስጨነቀው አልነበረምን? እግዚአብሔር በፊቱ ቆመው የሚያለቅሱ ዓይኖችን ማየት መንፈስ ያውከዋል። በፊቱንም የምታመን ነፍስ ባየ ጊዜ አወከኝ የምታነባውን ባየ ጊዜ ነፍሱን ባየ ነፍስ ባየ ጊዜ አወከኝ አውኮኛልና ዓይኖችሽን በከፊቴ መልሽ ይላል። ስለዚህ ጌታችንም በመንፈሱ ታወከ። ወዴትም እንደኖረችው ያኖራችሁት አላቸው። ኢየሱስም እንባውንም አፈሰሰ። ስለዚህንም አይሁድ እንዴት ይወደው እንደነበረ ያዩ አሉ። ከሚያለቅሱት ጋራም የሚያለቅሰው አምላክ ስለ አልዓዛር እንባውን አፈሰሰ። ጌታችን ለምን አለቀሰ? ከጥቂቱ በኋላ ከሞት ለሚያስነሳው አልዓዛር ስለምን አለቀሰ? ለሰው ልጅ ያለውን ፍቅር ከማሳየት በቀር ምን ትርጉም ይኖረዋል? ቅዱስ ዮሐንስ አፈወርቅ እንዳለው በመጠን ማልቀስ እንደሚገባ ከማስተማሩ ውጪስ ምን ትርጉም ይኖረዋል? ይህም ምን እንኳን ወዲያውኑ የሚያስነሳ ቢሆንም አልዓዛር ነፍሱን ከስጋው ስትለይ የነበረውን ስቃይ በመቃብር ውስጥ ለአራት ቀን
ተዘግቶበት ስጋውን መሸተት ውስጥ ክርስቶስ በርኅራኄ አስለቀሰው። ለአራት ቀናት ብቻ ለሞተውን አልዓዛር ያለቀሰ ጌታ ለዘመናትን ከኃጢአት ለሞት ለእኛ ለሞት ነው ለእኛ ምንኛ ያለቅስ ይሁን። ሰውነታችንስ በበደል ረከሰች። የበምኞት መቃብር ለተቀበረ በዝሙት ለተበላሸ በጥላቻ ለሸተተ ለእኛ ለክርስቲያን ለክርስቶስ ምንኛ ያለቅስ ይሁን። የክርስቶስ የኃጢአትን ድንጋይ ተጭኖን የፍትወት መግዘን ተጠመጠመብን ላለን ለእኛ የጌታ እንባ ምን ያህል ይፈሳል። ይህ አልዓዛር ወጣ ቢባል ይወጣል። ካለበትን ኃጢአትን መቃብር መውጣት ለማንፈልግ ለእኛ ጌታ እንደምን ያለቅስ ይሁን። የእኛ ሞት አልዓዛር ሞቶ በላይ ዘልቆ የማይሰማው ይመስላችኋልን? እንዴት አይሰማውም? ለአልዓዛር እንባውን ያፈሰሰ ጌታ ለእኛ እኮ ያፈሰሰውን ደሙ ነው። ጌታችን እያለቀሰ ወደ መቃብር መውጣት ወጣ። ድንጋይም አንሱት አለ። የሞተውን እህት ማርታም ጌታ ሆይ ከሞተ አራት ቀን ሆኖታል፣ አሁን ይሸታል አለችው። ኢየሱስም በታምኝስ የእግዚአብሔር ክብር እንድታይ አልነገርሁሽምን አላት። ይህ ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውንም እጆቹንም እግሮቹንም መገነዙን እንደተገነዘ ወጣ። ፊቱንም በጨርቅ እንደተጠቀለለ ነበረ። ኢየሱስም ፍቱትና ይሂድ ተዉት አላቸው። ቅዱስ ኤፍሬም ሶርያው የክርስቶስን ባንን እንደ ዝናብም አልዓዛርምን እንደ ስንዴ መቃብርን እንደ እርሻ መሬትም ሆኖ እንደ ጉድጓድ ድምፅ ሲያሰማ ሞት በረከረከ ሞትን ተብረከረከ። አልዓዛርም እንደ ስንዴ ከመቃብሩ ውስጥ በቀለ ይላል። ይህ አባት ጨምሮ ለአልዓዛርም ሁለት ጊዜ ተለቀሰለት። ሞተ ከቤት ሲወጣ እህቶቹ አለቀሱለት። ጌታ ከሞት ሲያስነሳው ደግሞ ይዛ ልታስቀረው ባልቻለችዋ ሱኤልም አለቀሰች ይላል። ጌታችን የሞተውን አልዓዛርና አልዓዛር ሆይ አልዓዛር አልዓዛር ሆይ ሆይ ብሎ ጠራው። የሞት ሰው ማን ነው በስሙ ይጠራዋል? ሬሳው ወጣ እንላለን እንጂ መቼ እገሌ እንለዋለን? የምንወደው ሰው ሲሞት እንፈራው የለ? የነ ማርታ ይሸታል እንዳሉ እኛም እንላለን። ጌታ ግን አክብሮ አልዓዛር ሆይ ብሎ በስሙ ጠራው። እኛም የሚያጽናናን ይህ ነው። ምን በኃጢአት ብንሞት ብንከፋም ስም አጠራራችን ቢጠፋ ሰዎች ስማችን ሊጠሩ እስከሚያጠፋቸው እስከሚጠየፉን ብንበላሽም እግዚአብሔር ግን በክብር ስማችን ይጠራናል። ሰዎች ስማችንን ትተው ኃጢአታችንን ስማችን አድርገው ሰካራሙ፣ ሌባውን፣ አመንዝራው ብለው ቢጠሩንም ይሁንም መድኃኒት ግን የሚጠራን በስማችን ነው። ይሸጥሃል የሚለውትን ሰዎች ሳይሰማ
ወደ ተቀበረበት የኃጢአት መቃብር እያለቀሰ ይመጣል። የተጨነቅነን የበደልን ድንጋይ የተጫነንን የበደልን ድንጋይ ያስነሳልናል። ለአልዓዛር ፍቱት ብሎ ደቀ መዛሙርቱን እንደላከ ለእኛም ካህናቱ ልኮ ከተተበተምንበት የኃጢአት መሳርዬ ይፈታናል። ሰዎች ከሞትን አስነስቶ እንኳን መነሳታቸውን አያምኑም። ለአልዓዛርን እንደር እንደተደረገለት ሊደግፈንም ይደግፉን ይሞክራሉ እንዳደረጉት ሊደግፉን ይሞክራሉ። ይሁንና ጌታችን ግን ተውት ይሂድ ብሎ ያቆመናል። ከአልዓዛር የበለጠ ከኃጢአት መቃብር ውስጥንም ብንቆይ ዳግመኛ በሕይወት ያኖረናል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ኤፌሶስ 5:14 አሚን። የቃል ባለቤት እግዚአብሔር አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየኝ። በሌላው እንድንመጣ እግዚአብሔር ይፍቀድልን። እንደ እግዚአብሔር መልካም ፈቃድ በሌላው እንመጣለን። ሰላም ቆዩልን እስከዚያ።